sebelum sebelum di mana udah pernah sama. Dishialan tetap. Ye aynish berhan waqatna nafsi lippi kanchi kartu atahu terase fantastikanus lippi kanchi kartu kamwara kutakayro soyo slalgebu besebochachon qadma izen tabekachwal. የደህንነታችን ደግሞ ሲባል ስማችን መቀየሩ ተጋቢ ስማችን ማለት እስተደላለ ሙሉ አይደለም ላሁን ነው ላሁን ማየሩ ፈይደለ መስራው ነው አለ እኮ መስራውስ ቢሆን እንደው ቆይቶ መዘግየት እንዴት ዝም በል በቃ ዝም በል አንተ አንተ ምን ዝም በል እንዴት ነው ለሱ በግድ እኮ አንተ አንጃለን ምን አውቃለሁ እንጠይቀው እንዴት ጠይቀው አንተ ዝም በሉ ካሁን በኋላ ምን ተጠራ ሁላችንም በቁጥር ይሆናል እኔ አንድ እስክንድር ሁለት ግርማይ ሶስት አራትና አምስት እኔ አምስት አልሆንም ለምን ሲባል ቁጥርም አይደል አሃ ቁጥርም እንገደኛል ለምን ምን ላይ ነው አሃ ለምትረሽ አልሆንም ለምን ሲባል ነው ማለት አሃ ለምን ነው ሆነም ያ ዝም በል ዝም በል አንተ አንተ ነው ያላንተ ወደ ላይ ተለቅ እንዴት ሰው ለሚደግፈው ሰው ይላል ነው ማለት አሃ እኔ አራት ማለት ነው አድሞ እኔ ናይ ጁ ነገር ዓለም ሁሉ ግራ የሆነ ሰው ዝም በል ሽሽ ያ አይደል እንዴ? አንዴ ሻሉ ታደምጥ እንዴ? ሰማል የሽሻሉ እንዴ? ተሰማኝ በጥብጥ ከመይለት አይደል? አንዴ ደሙ ድምጥ ያለው ማለት ነው።